ይህ የአዲስ እይታ የዩቱዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጆን ተሻግሮ ከእጆ ደርሷል። የዩቱዩብ ቻናሉን ሰብስክራይብ በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ። ሰላም ጤና ይስጥልን። የአዲስ እይታ ዩቲዩብ ቻናላችን ተከታታዮች በአዲስ እይታ የተለያዩ ስልጠናዎችን ትከታተላላችሁ። እንዲሁም ደግሞ ቢዝነሶችን እንዴት መስራት እንዳለባችሁ፣ የገበያ ማስፋፊያ ስራዎችን እንዴት መከወን እንዳለባችሁና ድርጅታችሁንም እንዴት ማደራጀት እንዳለባችሁ እንነግራችኋለን። በዩቲዩብ ቻናላችን ላይ እንግዲህ የተለያዩ ቁም ነገሮችን ማቅረባችንን ቀጥለናል። ዛሬም እንግዲህ ቡና ቆልቶ ፈጭቶ አሽጎ ማድረስ የተሰኘ ቢዝነስ ነው ወደ እናንተ ይዘን የቀረብነው። ይህንን ቢዝነስ ለመስራት ከ150 ሺህ ብር እስከ 250 ሺህ ብር ካፒታል ይፈለግባችኋል። ከአዲስ እይታ ጋር መስራት ከፈለጋችሁ ማለት ነው። እንግዲህ በሀገራችን የቡና ምርት አቅርቦቱ ከፍተኛ ነው። በሀገራችን ቡና ቆልቶ ፈጭቶ አሽጎ ማቅረብ በየመንደሩም ተከፍተው ያሉ የቡና አፍልቶ መሸጥ ማርኬቶች በከፍተኛ ሁኔታ ናቸው። አዲስ እይታም ይህንን በማጥናት ነው ይህንን ቢዝነስ ይዞላችሁ የቀረበው። መደወል ለምትፈልጉ 0978 21 21 21 ላይ ደውሉልን። አዲስ እይታ። የተወደዳችሁ የአዲስ እይታ ዩቲዩብ ቻናላችን ተከታታዮች ላዩ ሰዎችም ይህንን ቢዝነስ በአሁን ሰዓት እየሰሩት ውጤታማ ሆነውበት ይገኛሉ። ከነዚህ መካከል መረዋ ቡናዎች የመጀመሪያዎቹ ናቸው። የመረዋ ቡና እንዴት ተመሰረተ፣ አሁንስ ያሉበት ሁኔታ ምን ይመስላል የሚለውን የነሱን ቢዝነስ እንመለከታለን። ከነሱ ልምድ በመውሰድ እናንተም በዚህ ቢዝነስ ላይ መሰማራት ትችላላችሁ። አመሰራረቱ ሶስት ጓደኛሞች ነበርን። አብረን ስንሰራ እኔ ከአንድ 25 ዓመት በፊት ቡናን ሰራ ነበር። ቢያንስ 25 ዓመት ያክል ማለት ነው ቡናን ሰራ ነበር። በዛን ሰዓት ጓደኞችን ሰብስቤ እነኚህን ስራ መስራት አለብን ብለን ስናወራ መሰረትን ተደራይተን ነው የምንሰራ ያለው። ተደራይተን ስንሰራ ብዙ ውጣና ወረዶች ነበሩ። እነኛና ውጣና ወረዶች በትግስት አልፈናቸው ውጤታማ የሆነበት ደረጃ ነው። አንዳንዴ ያው ዞሮ ውጤቱን ማየቱ ይሻላል። ከዛ በኋላ እንዴት አደረጋችሁ? ከአዲስ እይታ ጋር እንዴት መስራት ጀመራችሁ? ከአዲስ እይታ ጋር እንዴት መስራት እንደጀመርን እኔ አጋጣሚ በጣም ብዙ ሰው ነበር የማውቀው። ያን አዲስ እይታ የሚሰራ ልጅ ነበረ። እሱ ኮኔክት አደረገኝ ከአዲስ እይታ ጋር። አዲስ እይታ ጋር መልካም ስራ ጥሩ ነገርን የሚፈልጉ ሰዎች አሉ ሲለኝ እንሰራለን፣ ችግር የለውም፣ በመልካምነት በብቁ ሁኔታና እናደራጃቸዋለን ነው እንሳጣቸዋለን የሚለውን ነገር ነው የወሰነው። በዛ ነው። መቼ ነው ጀመራችሁ? እስቲ ከጀመራችሁበት ጊዜ ጀምሮ። ጊዜውም ትዝ ባይለኝ ቢያንስ ከዓመት በላይ ይሆነናል ከጀመረ። እስቲ እያንዳንዱን ሂደት ከመጀመሪያ ጀምራችሁ እንዴት ነው መረዋ ቡናን የምታዘጋጁት? የመጨረሻ ደረጃው ላይ እስኪደርስ ድረስ። የመጨረሻ ደረጃው ላይ ድረስ በብዛት ማሽኑ ያግዘናል። ግን መለቀም ያለበትን ነገሮች እንለቅማቸዋለን። ባዕድ ነገሮች ቡናው ከተዘጋጀ በኋላ ማለት ሳይዘጋጅ በፊት በጥሬው የሚለቀሙ ነገሮች አሉ። እነሱን ነገሮች እንለቅማቸዋለን። ከተለቀሙ በኋላ በአግባቡ ሰው በማይጎዳ መልኩ እንዳይጎዱ ሰው የሚጎዳ ነገሮችን አውጥተን ማሽኑ የሚፈትግልንና የሚያበጥርልን ነገር አለ። ማሽኑ እነሱን ለማሽኑ መስጠት ነው። ማሽኑ ደግሞ ከዛ ካበጠረብ እየቆላ የሚፈትጋቸው ነገሮች አሉ። ባዕድ ነገሮችን ያወጣልናል ማለት ነው ከላው ላይ ያሉት። መጀመሪያ ግን የሚለቀሙት በጥሬው የሚለቀሙት ድንጋይ፣ ምስማር፣ ብረት ነገሮችን እናወጣቸዋለን ማለት ነው። ከዛ በኋላ ወደ ማጠብ ነው የምትሄዱት? ወደ መቁላት ነው የሚገባው። እሺ፣ ከቆላችሁ በኋላስ? ከቆላን በኋላ ያው ይቆላል፣ ይዘጋጃል፣ ስቶክ ይያዛል። ከስቶክ ከተያዘ በኋላ ኦርደር ባለን ሰዓት እና አምርተን
እንሰጣቸዋለን። እንግዲህ የምርት ሂደታችሁ ይሄንን ይመስላል። ከዛ በኋላ ወደ ሽያጩ እንዴት ነው የምትሄዱት? ወደ ሽያጩ ይወጣል። ተጭኖ ነው በመኪና የሚንቀሳቀሰው። ይጫናል፣ ይዘጋጅና ይወጣል። ከወጣ በኋላ በእያንዳንዱ ኦርደሮችን ወይም ፕሮሞሽን እንሰራለን። ውጪ ወጣን ሴልስ ስንሰራ በእያንዳንዱ ካፌ ዋን ቱ ዋን ሄደን ነው አንድ ባንድ በቤቶቹ አንድ ባንድ ካፌና ሆቴል ላይ ወይም ከበብ ላይ ነው የምንሰራው። እነሱ ላይ ፕሮሞሽን ከሰራን በኋላ እየቀመሱት እያዩት ከስተመሩ ሲወደው የከስተመሩን ፍላጎት በሚያሟላ መልኩ እናቀርብላቸዋለን ማለት ነው። እንግዲህ ይሄ በቀን ቢያንስ ምን ያህል ቡና ታዘጋጃላችሁ? እንደ ኦርደሩ ስትነሳ መጀመሪያ ቀን ፕሮሞሽን ነው የምትሰራው። ከሳምንት ቀጥሎ ደግሞ ከሳምንት ከ15 እያለ እስከ 100 ኪሎ እስከ 100 ኪሎ ማለት 1 ኩንታል ማለት ነው። ከ1 ኪሎ እስከ 100 ኪሎ ነው ስራ የሽያጭ ላይ ማለት ነው። ግን ስታመርቱ ምን ያህል ታመርታላችሁ በቀን? በቀን እስከ 4 ኩንታል እናመርታለን። አሁን ላይ መጀመሪያ ሲጀመር ግን ያው እያደገ መጥቷል። እያደገ ነው የሚሄደው። እስከ 5 ኩንታልም እስከ 6 ኩንታልም እስከ 10 ኩንታልም የሚሄድበት ስንት ሰዓት ሰርታችሁ ነው እንግዲህ? ከ2 ሰዓት እስከ 11 ሰዓት። ከ2 ሰዓት እስከ 11 ሰዓት። እንግዲህ እስቲ ለቢዝነስ ጀማሪዎች ምን ትመክራላችሁ? እናንተ እንደዚህ በጓደኝነት ተገናኝታችሁ ወስናችሁ ወደ ስራ ገባችሁ እየሰራችሁ፣ ለሌላው ሰውስ ምን ትመክራላችሁ? ሌላ ሰው የምንመክረው ቻሌንጆችን ወይ መቻቻልን የሚባል ነገር መኖር አለበት እና ያንን ቻሌንጆች ካለፍ ውጤታማ ትሆናለህ። ስራው ደግሞ አዋጭነቱ የስራው ሊገልጽልህ አልችልም። ገብቷል? መግለጫ ያዋጣል። ያንን ግን ማለፍ የምችለውን ነገር ማለፍ አለብህ። ያንተ ኃላፊነት ነው እንጂ ስላስተማርኩ አንተ ልታልፍልህ አትችልም። ገብቷል? ቻሌንጆችን ተሸከማቸዋለሁ ብለህ ማመን መቻል አለብህ። አንተ ካመንከው እነኛን ነገሮች የማታልፍበት አንድ ምክንያት የለም ማለት ነው። ስለዚህ የጀበና ቡና ለሚያፈሉ ሰዎች አሁን በአሁኑ ሰዓት በየኪዮስክ ሱቅም ገብተናል። በማንኛውም ቦታ ታገኙናላችሁ። ጠይቁ። የተቆላ ቡናም ከፈለጉ አለ፣ የተፈጨ ቡናም ከፈለጉ አለ፣ ሁሉም አለ ማለት ነው። እሺ የወደፊት አላማችሁን ንገረኝ በመጨረሻ። ቢሊየነር መሆን። ቢሊየነር በዚህ በቡና ዘርፍ ማለት በቡና ዘርፍ ቢሊየነር እንሆናለን። በቡና ደግሞ ኳሊቲ የሆነ ቡና ከማንኛውም ቡና ጋር የሚያወዳድረን ማለት ነው። በጣም እናመሰግናለን። መጨረሻ የምታስተላልፈው መልእክት እኔ ያልጠየኩት ካለ አስተላልፍ። ለአዲስ እይታና ለአጋር እንትኖቹ እናመሰግናለን። ይሄን ነገር ብዙ ቀጥሉበት። የተወደዳችሁ የአዲስ እይታ ዩቲዩብ ቻናላችን ተከታታዮች የመረዋ ቡናን አመሰራረትና በዚህ ቢዝነስ ላይ ተሰማርተው አሁን የደረሱበትን ሁኔታ ተመልክተናል። እንግዲህ እናንተም በአዲስ እይታ ከ400 በላይ የተጠኑ የቢዝነስ አማራጮችን መታችሁ እንዳቅማችሁ እንደ ባህሪያችሁና እንደ አካባቢያችሁ የገበያ አዋጭነት ሁኔታ አብራችሁ ልትሰሩ ትችላላችሁ። እንግዲህ የቡና ቢዝነስን መስራት ለምትፈልጉ አዲስ አበባ ሜክሲኮ k-kare ህንጻ ሁለተኛ ፎቅ ላይ መታችሁ ልታናግሩን ትችላላችሁ። እንዲሁም ደግሞ 0978 21 21 21 ላይ ልደውሉልን ትችላላችሁ። በሚቀጥለው በዩቲዩብ ቻናላችን ሌላ ለናንተ ህይወት የተሻለ ነው የምንለውን የቢዝነስ አማራጭ እንዲሁም ደግሞ የቢዝነስ ጉዳይ ይዘንላችሁ እንቀርባለን። እስከዚያው ግን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ሼር በማድረግ እንዲሁም ደግሞ ኮሜንት ስር ገብታችሁ የምትፈልጓቸውን ሐሳቦች ማንሸራሸር ትችላላችሁ። አብራችሁን ስለምትሆኑ እናመሰግናለን። ሰናይ ጊዜ ይሁንላችሁ። አዲስ እይታ